كاليبريشن عندن يملك كام السريعات ككلن ينتون يمنلك كابت ساين ساوي هيدات سيكون يهن هيدات بالمت أبك بركاتوش لمي كفلوت جنزب تقابيو ناقل قلوت اندم ما يغنيو ينقرال بزيهم بهولت شاسرا ولت تامت أمرت با عدي سابوا كتما بسفات كريتا سين نساب باتشو بنبرو يسقا عتكلتنا فرافري ميزانوش وده ديجيتال انديك ايرو مدرقو يمي التاوسنو عديس ميدياني تورك بيكا كفلة كتما بمي غنيو ينقد صفات بيتوش يديجيتال ميزان ትክክለኛነትን ማረጋገጥ አስመልክቶ ቅኝት አድርጓል በዚህም በክፍለ ከተማው የሚገኙ አገልግሎት ሰጪ ተቋማት የሚገለገሉባቸው ሚዛኖች ወደ ዲጂታል እየቀየሩ ይገኛሉ ወይዘሮ ሙሪዳ ከማል በተለያዩ ጊዜያት የምትገዛቸው እቃዎች ሚዛናቸው ትክክል አለመሆኑን በመጥቀስ ለከፈለችው ክፍያ ተገቢውን መጠን ማግኘት የሚያስችልከት ሊኖር እንደሚገባም ታነሳለች 2 ኪሎ ያረክሹ ሚተግማሽ ምቆድላለ እንደሞ ሙሉ ምሆን አለ 1 ኪሎ ምቆድል 2 ኪሎ ምቆድል 3 ኪሎ ራሱ ምቆድል አለ ተክለኛ ሚዛን ምሆን አለ የሙሪዳም ሐሳብ የሚጋሩት ሌሎች ያነጋገርናቸው ኗሪዎችም በተለይ ገዢና ሻጭን የሚያግባባ የዲጂታል ሚዛን መጠቀም ተገቢ እንደሆነ ያነሳሉ በድንጋዩ የሚመዘነው ላይ ሁሉም እኩል አይደለም አንዳንዶቹ ይቀንሳሉ አንዳንዶቹ ደግሞ ይጨምራሉ በሱ ላይ ትንሽ አስተያየት አለኝ እሱም ቢያስተካክሉ ደስ ይለኛል እቺ ተንጠልጣ የተባለችው እንደዚህ እሷ በጣም ትጎላለች ግን ስጋ ገዛ ለጉዳይ ነበር ስጋዛ ወደ 30 ግሮም ምናምን አመኝ ገዛ ለፍቴ ነው ሲቆጥ አይቻሉ ምን ሲሉ ሲመድኑ አይቻሉ እቤት አመጣው ግን 15 ኪሎ ነው እንግዲህ በምን አይነት መልኩ ያርግት አላቀ እንደዛ ይኖራል ያ ግን ማነው ይገዛ የሰውየው ሌላ ነው በክፍለ ከተማው አገልግሎት የሚሰጡ ነጋዴዎችም ሁሉም ወጥ በሆነ መንገድ የዲጂታል ሚዛን ቢጠቀሙ በህብረተሰቡ ዘንድ አመኔታን እንደሚፈጥር ነው የሚያስረዱት ትክክለ ተራ የሚሰራ በትክክል ላጭበረበረ አጭበረበረበት አዳሌ ላጭበረበር ይችላል ነገ መተው ሲገዙ ከጎደለባቸው ይገዙኝ ዲጂታል መሆኑ አዳምጥኝ እጥቅሙ ግን ለገዥዎች ቁጥሩን ምን ያህል ኪሎ እንደሆነ አድቫንቴጁ ያን ቁጥሩን ያውታል ነው ለኛም ለተጠቃመም ጥሩ ነው ብዬ አምናለሁ ለምን ተመዘናውን ጥሩ አርጎን ተስለምል ስለመዝን ስለማሳልፍ ስለማሳነስ ለህይወታችንም ለተጠቃመም ጥሩ ነው በየካ ክፍለ ከተማ አስተዳደር ንግድ ጽፈት ቤት የህጋዊ ስነልክ ባለሙያዋ ወይዘሮ ፍቅር ተጌትነት የዲጂታል ሚዛን ትክክለኛ የልኬት መጠን ያለው መሆኑን ገልጸው በነጋዴዎች ዘንድም ይህንን እንዲጠቀሙ እየተደረገ ስለመሆኑ አንስተዋል ጉድለት የሚያመጣው ራሱ አገልጋዩ ነው ማለት ነጋዴው ነው እንጂ በራሱ ሚዛኑ ችግር አለበት ማለት አይደለም ስለዚህ አሁን ወደ ዲጂታል ስንመጣ ግን በቀላሉ የመመዘን አቅሙን መቀነስ መጨመርም አይችልም ዲጂታላይዝድ ነው ሄዶ ሚነካካቸው ምንም ነገር የለም ምናልባት ምንድነው አቀማመጡ ትክክል ካልሆነ ሁለተኛ ደግሞ የተለያየ እቃዎች ከስር የሚጨምር በመጨመር ይሁን በመነካካት ካልሆነ በስተቀር ዲጂታል ላይ ምንም አይነት የሚዛን የመመዘን አቅም የማሳጣት ወይም ደግሞ ችግር የመጣ ነገር አይኖርም ማለት ነው በየካ ክፍለ ከተማ ከ37000 በላይ ህጋዊ ነጋዴዎች አሉ ሲሆን በልኬት የሚሰጡ አገልግሎቶች ላይ የተሰማሩ በሙሉ ወደ ዲጂታል ሲስተሙ እንዲገቡ እየተደረገ ስለመሆኑም ተመላክቷል።